ተናገረች፣ እየተሳደበች እያዋረደች ለዛው ስደውላት ማለት ነው። ስለዚህ እንዴት አድርጌ ነው ልጄን ልጠይቅ የምችል? ጭራሽ ልጅህንም አላሳይም ነው ያለች። ልጅ የለህም ልጅ አላሳይም። ቆይ ምንድን ነው ልጅ የለህም ማለት አልገባኝም እንዴ? ነው እየነገርሽ ነው ሌላ ጭራሽ ሌላ ክህደትም አለ፣ ከዛ አልፎ ሌላ ክህደትም አለ ማለት ነው። እንደዛ ከሆነ ጥሩ፣ ያው ጉዶችሽን ተደራራቢ እጥፍ ይሆናሉ ማለት ነው። ነገር ግን ልጅ አይደለም ልጅን ፈልግ ምናምን የምትይው ነገር ግን ኦኬ፣ ሌላ አባት ካለው አላውቅም። እኔ ግን ልጅን አገናኝ እያልኩ ነው። ልጅን ግን ልታገናኘኝ አልቻለችም በፍጹም። ስለዚህ ምን ማድረግ አለብኝ እኔ? አረ ነው ይህንን ቪዲዮ የምታዩት ቤተሰቦቿን ካላችሁ እህቷ ወንድሞቿ ምናምን ምከሯት፣ እህታችሁ ምከሯት፣ ወደ ራሷ ትመለስ። ጤነኛ አይደለችም በዚህ ሰዓት፣ ካልሆነ ደግሞ ጸበል ይዛችኋት ሂዱ። ምንድን ነው ነገሩ? ምንድን ነው? እንዴት ዝም ትሏታላችሁ? እንደዚህ አይነት ነገር እየተናገረች እንዴ! እናንተ በጣም ጥሩ ሰዎች ናችሁ የምትመስሉኝ። ምንድን ነው ችግራችሁ? ለምንድን ነው ልጃችሁን አደብ ማታስይዟት? ለምንድን ነው እህታችሁን አደብ ማታስይዟት? ለምንድን ነው እንደዚህ የወረደችሁ? በአንዴ እንደዚህ የዘቀጠችሁ ሌላ ሴት እኮ ነው የሆነችው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የራያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያለሁ አልሐምዱሊላህ። እንግዲህ እንደምትመለከቱት ነው ቪዲዮ ማለት ነው። እንዳያችሁትኝ በሬክስ ሀበሻ እንግዲህ ሚስቱን እንዴት እንደሚያደርጋት እያያችሁ ነው ማለት ነው። ሱብሃንአላህ። ቡል ያለ ፍቅር ቡል ያለ ጠብ ያመጣ የሚባለው በሀገራችን ሀሰት የለውም። እና በጣም ሸህም ነው ደግሞ አንድ ሰው አብሮት የኖረው ሰው እና አብሮት የኖረው ሚስት አንቺ መሀይም ተብሎ አይሰደብም። ለምን? በጣም ሸህም ነው ግን። እና ደግሞ ኬክ መቀባባት ነውር ነው እንደምትለው፣ አዎ ነውር ነው። ሚስትህ እያለች ሌላ ጋር መቀባባት ምን አስፈለገ? ከተጫወትክ ሚስት ጋር መጫወት እንጂ ሌላ ጋር መቀባባት እና መጫወት እሷ እያለች ምን አስፈለገ? መቅናት ይገባታል፣ ሚስትህ ናት እሷ። እና ሌሽ መሀይም ተብሎ መሰደብ እንኳን በጣም የሚዘገነን። በጣም መጀመሪያ ቪዲዮውን ይዩት። ሽልማት ላይ ብዙ ጓደኞቻችን ጋብዘን ነበር። ብዙ ጓደኞቻችን ታዳሚ ሆኖ መጥተው ነበር። እዛ ላይ ደግሞ እንደ ጓደኛ ኬክ እንቀባባለን ምናምን ምናምን። ምንድን ነው ይሄ? እንዴት ነው ማለት? አንቺ በጣም መሀይም ሆነ የሆንሽብኝ። በጣም እንዴ! ኬክ ስለቀባት ምናምን ምናምን እኔ እንደዚህ ብዬ ወጥቼ ሄድኩኝ ምናምን። ምን ችግር አለው ኬክ መቀባት? አዲስ ነገር ነው ይሄ? በጣም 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 ወረድሽ እኮ፣ ዘቀጥሽ። በቃ ይሄ ከሰው አስተሳሰብ ውጭ እኮ ነው የሆንሽው። ሰው ከሚያስበው አይነት አስተሳሰብ ውጭ ነው እያሰብሽ ያለሽው። ለዚህ ሁሉ ነገር ደግሞ የራስ አንቺ በውስጥሽ ላይ ያለ ክፋት፣ በውስጥሽ ላይ ያለ የቅናት መንፈስ ነው እንደዚህ እያደረገሽ ያለው። ወደ ራስሽ ተመለሽ። እና በጣም አጅብ ነው እንግዲህ ቪዲዮ እንዳያችሁት ነው። በጣም ያሳዝናል። ሰው አብሮት የኖረውን ሰው እንደዚህ ሲያዋርድ በጣም ነው የሚያሳዝነው ማለት ነው። እና በጣም ሸህም ነው። አንድ ሰው በክብር እንደተገናኘ ሁሉ በክብር መለያየት ነው። ያን ሰው ካልሆነለትኝ በቃ እኔ ያፈቀርኩትን አግኝቻለሁኝ በቃ ሰላም ሁኚ ብሎ መለያየት እንጂ ይህን ማዋረድ ምናምን ምን እንትና ነው? አብሮት ሲኖራት የነበረችው ሚስቱን እንደዚህ ማዋረድ በጣም ሸህም ነው። በጣም ዝቃጭ ምናምን ከቶም ወረ ወደ ቤተሰቦቿ ምሏን ነውር ነው። ወላሂ ነውር ነው። በጣም ደግሞም ከመሳደብ ካለብህ ራሱ ራሷን መሳደብ እንጂ ከቤተሰቦቿ ምን አስከዲህ? አሁን ቤተሰቦቿ ምን አረጉ? አንድ ሰው ሲጣላ እራሱን ችሎ እንጂ ከቤተሰብ ከእህት ከምናምን መሄድ ምን አስፈለገ? ይሄን አንድ ሰው ስነ ስርዓት አድርገው አሳድገው ለአንተም ሰጥተውሃን አይደለ? እና አብራችሁ ኑሯችኋን አላህ አስተፈቀደው ድረስ ማለት ነው። እና ስለዚህ ሰው ሲፋታ ለምንድን ነው የምትሳደቡ? ከቤተሰቦቿም ድረስ ወላሂ በጣም ነውር ነው፣ ነውር ነው። እኔን ለማሸማቀቅ እኔን ዝቅ ለማድረግ ተመልካቾች በእኔ ያላቸው እምነት በእኔ ያላቸው ጥሩ እይታ ለማጥፋት ለማጠልሸት ብለሽ ነው። ከእኔ ጋር ችግር የለውም፣ ከእኔ ጋር ችግር የለውም። ኦኬ፣ የፈለግሽውን የፈለግሽውን አድርጊ። ነገ ከነገ ወዲያ ቀጣይ ጊዜ ግን ሌላ ህይወት ሊኖርሽ ይችላል። አንቺ እንዲሁ ቆመሽ አትቀሪም። የራስሽን ህይወት ልትመሰርች ትችያለሽ። ለዛ ህይወትሽ ተጽዕኖ ያደርግብሻል። ወደ ራስሽ ተመለሽ። ነገ ሌላ ህይወት ልትኖር ይችላለሽ። ያ ህይወትሽን ይበጠብጠዋል።
ከዚህ በኋላ ለሚወጣው ጉድሽን ካሁን በኋላ ለምትኖር ህይወትሽን ገደል ይከተዋል። ካሁን አንገትሽን ሊያስደፋ የሚችል ከዚህ በላይ እንግዲህ ምን አለ አንገት የሚያስደፋ ከዚህ በላይ እንግዲህ? በጣም ያሳዝናል። በጣም የሚያሳዝነው ፍቅር እንግዲህ እንደናንተ እንደሆነ በጣም ያሳዝናል። ኧረ ተው ተው፣ ግን በሴሊ ላይ ግፋት ተስሩ ተው። ነግበኔ በሉ ሴሊ ተወልድ ያላችሁ እናታችሁ እና ሴት ናት እህት አላችሁ፣ በሴሊ ላይ ለምንድን ነው ግፍ የምትሰሩት ግን? እና ደግሞ ታዋቂ ነነ ስትሆን ታዋቂ ስትሆኑ ታዋቂ ነነ ስትሉ ማለት ነው እና ሰው አትናቁ። ቀስ ብለህ እንደገባህ ቀስ ብለህ መውጣት እንጂ ስድብን ዝቃጭ ምን አመጣው ከዚህ ጋር?